እንደ አውሮፓውያን አቆጣጠር በ1949 ደፋርና ከቦታ ቦታ ተንቀሳቅሶ ወንጌልን የሚሰብኩ ወጣት በእያንዳንዱ ክፍለ ዓለም በመጪው ትውልዶች ላይ ተጽዕኖ የሚያሳድር አንድ ጉዞ ጀመረ ሚሊግራም ከ50 ዓመታት በላይ በቆየ አገልግሎታቸው ቁጥራቸው ከ210 ሚሊዮን ለሚበልጡ ህዝቦች በኢየሱስ ክርስቶስ የሚገኘውን ተስፋ እርግጠኛነት በጥልቅ የፍቅር ስሜት ሰብከዋል ስለ እግዚአብሔር የማልረዳቸው በርካታ ነገሮች አሉ የራሱን መገለጥ እንኳን የተቀበልኩት በእምነት ነው ይህ ሰባኪ በመላው ዓለም ውስጥ በሚገኙ 185 ሀገራት ተዘዋውሮ ወንጌልን በመስበክ የሰው ዘሮችንና የተለያዩ ሃይማኖቶችን በጋራ ወደ አንድ ዓላማ አምጥቷቸዋል ክርስቶስ የሁሉም ህዝቦች ነው እርሱም የመላው ዓለም ነው እርሱ ከአገር መሪዎች ጋር ቆሟል ከተከበሩና ታላላቅ ሰዎች እንዲሁም ከዓለም መሪዎች ጋር ተገናኝቷል እና ዛሬም ቢሊግራም በዓለም ታሪክ ውስጥ እጅግ ታላቅ ተጽዕኖ ፈጣሪ ከሆኑ የሃይማኖት መሪዎች መካከል የሚቆጠርና ዕውቅና የተሰጠው ነው አሁን በዚህ ምሽት ሁላችሁም ከኔጋር ጋር ዮሐንስ ወንጌል ምዕራፍ ሶስትን እንድትገልጡ እፈልጋለሁ ኒቆዲሞስ የተባለው ይህ ሰው በማታ ወደ ኢየሱስ መጣ ይህንን ያደረገው ምናልባትም ትችት ስለፈራ ሊሆን ይችላል ወይም በግል ሊያወያየው ፈልጎም ይሆናል ምናልባትም ራሱን ለኢየሱስ ክርስቶስ አሳልፎ ከመስጠቱ አስቀድሞ በደንብ ሊያስብበት ፈልጎም ይሆናል ብቻ ምንም ምንም ወደ ኢየሱስ መጥቶ ስለ መንፈሳዊ ህይወት አንዳንድ ጥያቄዎችን ጠየቀው ኢየሱስም በሚገባ አስተውሎ ከተመለከተው በኋላ ኒቆዲሞስ ሆይ እንደገና መወለድ ይኖርብሃል አለው በእርግጥ ሲናገር እውነት እውነት ብሎ ነበር እና ጌታ ኢየሱስ ይህንን አገላለጥ የሚጠቀመው ቀጥሎ ያለው ሐሳብ በጣም አስፈላጊ በሚሆንበት ጊዜ ነው ወደ መንግሥተ ሰማያት ለመግባት ከፈለክ ዳግመኛ መወለድ አለብህ አለው ከሁለት ዓመታት በፊት ፖላንድን ጎብኝተን በነበረበት ወቅት እዚያው ሳለን ከዓለማችን ታላላቅ ሴሚናሪዎች አንዱ ዋና አስተዳዳሪ የነበሩ አንድ የተከበሩ ቄስ አገኘን ታዲያ ቄሱ አንድ ታሪክ ልነግራችሁ ፈልጋለሁ አለ ከዚያም የዶክተር ዲግሬን ያገኘት በቺካጎ ዩኒቨርሲቲ ሲሆን እዚያው ሳለሁ አንድ ቀን በአቶፍስ ተሳፍሬ በመጓዝ ላይ ሳለሁ ከኋላ የተቀምጣ የነበረች አንዲት ጥቁር ሴት ተከሻይን ጎሰመችኝና ስዞር ጌታዬ ይቅርታ ያድርጉልኝና ለመሆኑ እርስ ዳግመኛ ተወልዶዋልን አለችኝ እኔም ቀበላ አድርጌ ኤንድ ሂሴድ መልካም ዳግመኛ እንደተወለድኩ አስባለሁ ደግሞ ቄስ ነኝ እኮ አልኳት እሷም ጌታይ እኔ የጠየቅኮ ጥያቄ አይደለም እኔ አልኮት ዳግመኛ ተወልደዋል ወይ ብቻ ነው አለች እሱ ትረካቸውን በመቀጠል መልካም እንግዲህ እኔ ብዬሳመናታ ቀበል አድርጋ እንደገና ተወልደዋል ወይ ስላለቻቸው ከዛ በኋላ ቄሱ ወደ ዩኒቨርሲቲ በመመለስ መጽሐፍ ቅዱሳቸውን ካስቀመጡበት በማንሳት ዮሐንስ ወንጌል ምዕራፍ እንደ ገና ማንበብ ጀመሩ ከዚያ በኋላ ይህ ክፍለ ምንባብ እንደተናገራቸውና እንደተንበረከኩ ከዚያም ፈጽመው ከክርስቶስ መለየት በማይችሉበት ደረጃ ከእርሱ ጋር ተጣብቀው እንደቀሩ ነገሩን በዚህ ምሽት ልጠይቃችሁ የምፈልገው አንድ ነገር ነው በእናንተ ህይወት ውስጥ ሆኖ ያውቃሎይ የሚል ነው ከፈለጋችሁ የተለየ ርዕስና የተለየ ስም ልትሰጡ ትችላላችሁ ከፈለጋችሁ መለወጥ ብላችሁ ጥሩት ከፈለጋችሁ መሰጠት ልትሉ ትችላላችሁ ብዙዎቻችሁ ስለ ሃይማኖትና ክርስትና ለረጅም ዘመና ስታስቡ ነበር ነገር ግን ተሰታችኋል ወይ ልክ እንደ ኢየሱስ ክርስቶስ ተሰታችኋል ጌታ ኢየሱስ እንደገና መወለድ አለባችሁ አለ እስቲ በልቦቻችሁ ጀምሩ ከላይ ከሰማይ በሆነው ነገር ተወለዱ ልትለወጡ ትችላላችሁ ዓለም ራሷ ልትለወጥ ትችላለች ሀገር ሊለወጥ ይችላል አንድ የሆነ መንግሥት ወይም ግዛት እንዲሁ ሊለወጥ ይችላል ይህ የተነገረው ኒቆዲሞስ መሪ ነበር ይህ ማለት እንግዲህ ኒቆዲሞስ ባለጸጋና ሃይማኖተኛ ሳለ እውነትም ፈላጊ ነበር ማለት ነው ወደ ቤተ ክርስቲያን እየሄዳችሁ ነገር ግን ልባችሁ ውስጥ ክፍተት ከመኖር የተነሳ የሆነ ነገር ከውስጣችሁ ከእግዚአብሔር ጋር ልክ እንዳልሆናችሁ የሚነግራችሁ ስንቱ ሰዎች ናችሁ አያችሁ ኒቆዲሞስ በሳምንት ሁለት ቀን ይጾም ነበር በቤተ ክርስቲያናችሁ ውስጥ ይህንን የሚያደርግ ሰው ታውቃላችሁ በየቀኑ ሁለት ሰዓታትን በጸሎት ያሳልፋል በየቀኑ ሁለት ሰዓት የሚጸልዩ ስንት ሰዎችን ታውቃላችሁ ከገቢው ሁሉ አስራት ያወጣል በዚህ ዘመን እንኳን ይህንን የሚያደርጉ ሰዎች ብዙ አይደሉም የነገረ መለኮት ትምህርት ቤት ፕሮፌሰርና በሃይማኖታዊ ጉዳዮችን ብርቱ ሠራተኛ ነበር ነገር ግን ጌታ ኢየሱስ ኒቆዲሞስ ሆይ ይህ ሁሉ በቂ አይደለም ስለዚህ የግድ እንደገና መወለድ ይኖርብሃል ከሰማይ እንደገና መወለድ ይኖርብሃል አለው ለመሆኑ ኢየሱስ ለኒቆዲሞስ እንደዚህ አለው ለምን ነበር ምክንያቱም የኒቆዲሞስን ልብ ማንበብ ችሎ ነበር በእርሱ ውስጥ ያለውን ተመልክቶ ነበር ኒቆዲሞስ ራሱን በሃይማኖት ካባ በመሸፈን እውነተኛውን ነገር ማግኘት እንዳልቻለ አይቶ ነበር ይህ እውነተኛ ነገርም ከእግዚአብሔር ጋር የሚደረግ ግንኙነት ነበር በዓለም ላይ የሚታዩ ችግሮች መነሻ ምንድን ነው ሸፍጥና ማጭበርበር ጥላቻና መጎዳዳት የማኅበራዊ እኩልነትና እጦትና በመጨረሻም ጦርነት አይደሉምን ኢየሱስ እንዳለው እነዚህ ሁሉ በልብ ውስጥ የሞሉ ነገሮች በአፍ እየወጡ ሰውን ያረግሱታል እርሱ እንዳለው ጉዳዩ በልባችን ውስጥ በመሆኑ መለወጥ የሚያስፈልጋችሁም ልቦቻችሁ ናቸው የሥነ ልቦና የማኅበራዊ ሳይንስና የአይምሮ ጥናት ባለሙያዎች ሁሉ የሰው ልጅ አንዳች ችግር እንዳለ ያውቃሉ በመጽሐፍ ቅዱስ ውስጥ ይህንን የሚገልጹልን በርካታ ቃላት አሉ እኔ ግን ሦስት ቃላትን ብቻ ለይቼ እወስዳለሁ መተላለፍ ይባላል ይህ ቃል መተላለፍ ይባላል ኃጢአት ማለት ህግን መተላለፍ ነው በአንደኛ ዮሐንስ ምዕራፍ ሦስት ቁጥር አራት ላይ እንደምንመለከተው ኃጢአት ህግን መተላለፍ ነው ለመሆኑ ህግ ምንድን ነው አዎ አስርቱን ትእዛዛት የያዘው የሙሴ ህግ ነው ከእነዚህ ትእዛዛት አንዱን ተላልፋችሁ ታውቃላችሁ ይህ ከሆነ ሁሉንም ትእዛዛት ተላልፋችኋል ማለት ነው ይህ ደግሞም የህሊና ህግን መጣስ ይሆናል በማንኛውም ጊዜ ከህሊናችሁ ጋር በሚጻረር መልኩ ተጉዛችሁ ታውቃላችሁ እርግጥ ነው ተጉዟችኋል እና ለረጅም ጊዜ ከህሊናችሁ በተቃራኒ መጓዝን ስትቀጥሉ ህሊናችሁ እየነጠፈ እየደነዘና እየደነገዘ ሄዶ በመጨረሻ ሙትሊና ይሆንና በደህንነት ልንመራበት እስከማንችል ይደርሳል ከእርሱ ጋር እየተቃረንን ከመቆየታችን የተነሳ እየመራ ወስዶ ከትክክለኛው ጎዳና ያወጣናል እና ከዚያም ሌላም አለ ይህም ትእዛዛት ወይም ህግ ነው አንተም ማምላክን እግዚአብሔርን በፍጹም ልብህ በፍጹም ነፍስህም በፍጹም ኃይልህ ውደድ ተብሏል ይህንን ጊዜ ታደርጋላችሁ አታደርጉም ስለዚህ ቅርታና እንደገና መወለድ የሚያስፈልጋችሁ ኀጢአተኞች ናችሁ እናም በመቀጠልም ሌላኛው ቃል ደግሞ ምልክቱን ማጣት ወይም ግዴታን አለመወጣትና ማድረግ የሚገባንን አለማድረግ የሚሉ ሐሳቦችን ይዘዋል መጽሐፍ ቅዱስ ከጽድቅ በተቃራኒ መኖር ኀጢአት ነው ይላል እናም ወደ መንግሥተ ሰማያት ከመሄዳችን በፊት ጽድቅን ልናገኝ ይገባል እግዚአብሔር እኔ ፍጹም እንደሆንክ ፍጹማን ሁኑ እኔ ቅዱስ እንደሆንክ ቅዱሳን ሁኑ ይላል ቆይ ለመሆኑ ይህንን ፍጹምነት የምታገኙት መቼ ነው አሁን ይህን ፍጹምነት የላችሁም ያንን ጻድቅነትስ የምታገኙት ከየት ነው አሁን ይህን ጽድቅ የላችሁም ይህ ከሌላችሁ ደግሞም ወደ መንግሥተ ሰማያት መድረስ አትችሉም ክርስቶስ በመስቀል ላይ የሞተው ለዚህ ነው እርሱ በመስቀል ላይ ሞቶ ደሙን ያፈሰሰው ለእናንተ ጽድቅን ለመስጠት ነው ስለዚህ እናንተ ወደ መንግሥተ ስማያት የሚያደርሳችሁን ትክክለኛውን ልብስ እንድትለብሱ አደርጋችኋለሁ እያንዳንዳችን ወደ የራሳችን መንገድ ዞነዳል አሁን እዚህ አሜሪካን አገር በይዳው ምናልባትም የበጎች ግዛት ተብሎ የሚታወቀው ክልል እስካሁንም አንድም ፍየል አይቻ አላውቅም እናም እናንተ ፍየሎች ይኖራችሁ ይሆናል በኒውዚላንድ በጎችና ፍየሎችን አንድ ላይ በማዳበል ጊብስ ብለው ይጠሯቸዋል መጽሐፍ ቅዱስ እንደሚለው ወይም ደግሞም እናንተም ፍየሎች ትሆኑና ወደ ውጭ ወደ ጨለማው ትጣላላችሁ ነገር ግን እንደ መንፈሳዊ ጂፕስ መሆን አትችሉም በአንድ ጊዜ ሁለቱን መሆን አትችሉም የቱን መሆን እንዳለባችሁ መምረጥ ይኖርባቸዋል እናም አሁን በቴሌቪዥን እያያችሁን ይህንን ምርጫ ማድረግ ከፈለጋችሁ አሁኑኑ ስልካችሁን በማንሳት በስክሪኑ ላይ በምታይ ቁጥር በተጠንቀቅ ቁሞ ለሚጠብቋችሁ አማካሪያዎች ደውላችሁ ብስነግሯቸው ክርስቶስ ጌታና ገዣችሁ አድርጋችሁ እንድትቀበሉ ሊያግዟችሁ ወይም ደግሞ በመንፈሳዊ ችግሮቻችሁም ሊረዳችሁ ይችላሉ። መጽሐፍ ቅዱስ ስለዚህ ምክንያት ኀጢአት በአንድ ሰው ወደ ዓለም ገባ በኀጢአትም ሞት እንደዚሁም ሁሉ ኀጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል ስለዚህ እያንዳንዱ ሰው ስር ነቀል ለውጥ ያስፈልገዋል በእነዚያ ኀጢአቶች ሁሉ ይቅር ልንባል ይገባል የእግዚአብሔርን ጽድቅ ልንለብስ ይገባናል በዚህ ህይወት ምልአትን በማግኘት የምንሰጥለት አንዳች ነገር እናገኝ ዘንድ የእግዚአብሔርን ጽድቅ መልበስ ይኖርብናል የተሰጣችሁለት ነገር ምንድን ነው ለመሆኑ የተሰጣችሁ ሰዎች ናችሁ በአንድ ነገር መነሻ ዓላማ ታምናላችሁ ይህንን መነሻና ዓላማ በሚወክል ሰውስ ታምናላችሁ ታዲያ መነሻችሁንና ዓላማችን ክርስቶስን አድርጋችሁ ለምን እርሱን አትከተሉትም እርሱ ፈጽሞ አይጥላችሁ እና ከዚያ በመቀጠል በዚህ ሕይወት መልአትነት ማግኘት ብቻ ሳይሆን ከእግዚአብሔር ጋር በመቀባበል በእግዚአብሔር ዘንድ ተቀባይነትን ማግኘት እንችላለን አሁን አንዳንዶቻችሁ አዲስ ልደት ምንድን ነው ብላችሁ ትጠይቁ ይሆናል ኒቆዲሞስም ይህንን ጥያቄ ጠይቆ ነበር ሰው ከሸመገለ በኋላ እንዴት ዳግመኛ ሊወለድ ይችላል ብሎ ጠይቆ ነበር አያችሁ ኒቆዲሞስም ልክ እንደናንተና እንደኔው ስለዚህ ጉዳይ መረዳት ፈልጎ ነበር አሁን ከዓመታት በፊት ልረዳው ያልቻልኩትን አንድ ማሳያ ተጠቅሜ ነበር ምክንያቱም እኔ ልጄ ያደብኩት በወተት ላሞች በተሞላ አካባቢ ስለነበር ዛሬ ድረስ እነርሱን እያሰብኩ በቅዠት እባንናለው ምክንያቱም ሳለ ሁልጊዜ ጠዋት ከእንቅልፌ በመንቃት ሃያ የወተት ላሞችን አልብ ነበር ከዚያም ከሰዓት በኋላ ከትምህርት ቤት ተመልሼ ስመጣ እንደገና እነዚያኑ ሀያ ላሞች ማለብ ነበረብኝ አባቴ ስልሳ ላሞችን የያዘች አነስተኛ የወተት ላሞች እርባታ ነበረችው ታዲያ እነዚያን ላሞች አልበን ወተቱን ቤት ለቤት እያዞረን መሸጥ ነበረብን ማልደን በመነሳት ወተቱን የምናመላልስበት አንዲት አነስተኛ የጭነት መኪና የነበረችን ሲሆን እንደ አንድ ትንሽ ልጅ አሁን የማስታውሰው በዛች እርባታ ውስጥ ጠንክረን እንሠራ ነበር ቆይ ግን አንዲት ጥቁር ላም አረንጓዴ ሳር ተመግባ ነጭ ወተትና ቢጫ ቅቤ የምትሰጠው እንዴት ነው መልካም እንግዲህ ምን እንደሆነ እነግራቸዋል የባለ ቀለም ቴሌቪዥንም ነገርም ልክ እንዲሁ አይገባኝም በጣም እየሸመገልኩ ከመምጣት የተነሳ ቴሌቪዥን ያልነበረበትን ጊዜ አስታውሳል ብላችሁ ታምናላችሁ ይህንን ጉዳይ ከልጅ ልጆቼ ለአንዱ ስነግረው ልክ ከሆነ መርከብ ላይ ድንገት እንደተከሰተ ሰው በአግርሞት አይቶኛል ይቀርቶ አንዳች ሬዲዮን እንኳን ያልነበረንን ዘመን በደንብ አስታውሳለሁ እርግጥ ነው ኬዲኬኤ የተባለ የመጀመሪያ ሬዲዮ ጣቢያ በፒትስበርግ በአየር ላይ ሲውል አባቴ ክርስቲያል ስኬት በተባለች ሬዲዮ ይዞ የጆሮ ማዳመጫውን በመሰካት ጣቢያውን ለማግኘት እየዘወረ እንደሚባልና አሁን ያገኘው ይመስለኛል ሲለን አስታውሳለሁ ይህ እንግዲህ በአሜሪካ የመጀመሪያው ሬዲዮ ጣቢያ ነበር እኔ እንግዲህ ይህንን ያህል ሸምግያለሁ መልካም እንግዲህ እችን ዓለም ከጥርጊያ አውራ ጎዳናዎች ውጭ ልታስቧት አትችሉ ይህን ልለማመን ከቤታችን ፊት ለፊት በቀጥታ ወደ ከተማ የሚወስዱትን ሁለት መንገዶች ማየት ይኖርባቸዋል በመላው ከተማችን ውስጥ ሁለት ጥርጊያ መንገዶች ብቻ ነበሩ መልካም እንግዲህ ምናልባትም እኔ ስለ ቴሌቪዥን አልረዳም ልበል ስለዚህ አንድ ሰው በሮም በኒውዮርክ ወይም በኢየሩሳሌም ወይም እንደዚህ ባለ ሌላ ቦታ በቴሌቪዥን ስመለከት ይህ እንዴት ሊሆን እንደቻለ ባለመረዳቴ ማየት ባለመፈለግ በቅጽበት ቴሌቪዥን አጠፋው ይሆናል ይህንን አስቀድሜ መረዳት ይኖርብኛል ደና እንግዲህ በእርግጥ ለምን እብድንህ አትሉኝ ደግሞም ስለ ኮምፒውተሮች አይገባኝም እነዚህ ኮምፒውተሮች የሚሰሯቸው ነገሮችም ልክ እንደዚሁ አይገቡኝም በድሜ ይህን ሉሉ ሳይንሳይ ዘመን አሳልፍ ያለው ይህንን በነበርንበት ትምህርት ቤት አልተማር ነው በቃ የተቀበልኩት እንዲሁ በእምነት ነው አያችሁ ኒቆዲሞስ ማየት የቻለው አካላዊና ቁሳ የሆነውን ነገር ብቻ ሲሆን ኢየሱስ ግን ስለ መንፈሳዊ ነገር ይናገር ነበር ጌታ ኢየሱስ እንደገና መወለድ ይኖርባችኋላል እርሱ ይህንን ሲል ግን መውረስ ትችላለህ ማለቱ አልነበረም ይህንን ዳግም ልደት ልትወርሱት አትችሉም እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም እናትና አባታችሁ በዓለም ላይ የታወቀ ዳግም የተወለዱ ታላላቅ ክርስቲያኖች ሊሆኑ ይችላሉ ይህ ግን እናንተን ዳግሜ የተወለዳችሁ ክርስቲያኖች አያደርጋችሁም ለምሳሌ እኔ በጋራጅ ውስጥ ልወለድ እችል ይሆናል ነገር ግን ይሄ እኔን መኪና ተሽከርካሪ አያደርገኝም በክርስቲያን ቤተሰቡ ስለተወለዱ ብቻ ራሳቸውን ክርስቲያኖች አድርገው የሚያስቡ በርካታ ክርስቲያኖች አሉ መልካም እውነቱ ግን እንደዚያ አይደለም መንገዳችሁን ያለ ጌታ ብቻችሁን አትጓዙትም ባደረግነው የጽድቅ ሥራ ሳይሆን እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ተብሏልና ከዚያ በኋላ ታድሶ ብቻ በቂም አይደለም ከዚያም መታደስና በአዲስ ዓመት እገለበጣለሁ የአዲስ ዓመት ውሳኔዎችን አደርጋለሁ ትላላችሁ ሌላም በርካታ ያልተባሉ ነገሮችን ጭምር ትናገራላችሁ ነቢዩ ኢሳይያስ ጽድቃችንም ሁሉ እንደ መርገም ጨርቅ ነው ሁላችንም እንደ ቅጠል ረክፈናል ይላል ሪያን ወስዳችሁ ወደ እልፍኛችሁ ወይም ሳሎኖቻችሁ ወደ መታጠቢያ ቤታችሁ ብታስገቡት ሰውነቱን በሚገባ ብታጥቡት በሚገባ ብታጸዳዱትና ብታሽሞነሙኑት ሪባን አንገቱ ላይ እንደ እንደገና ወደ እልፍኛችሁ አምጥታችሁ አሁን አዲስና ንጹሕ ሪያ አገኘሁ ኤሪያ ወደ ፍጹም ሰውነት ተለውጧል እስቲ ደርባባ ሆኖ እዚህ ጋር ተቀምጦ ተመልከቱት ብትሉ እውን ይሆናል እስቲ በሩን ከፍታችሁ ልቀቁትና ወዴት እንደሚሄድ ተመልከቱ ልቡ አልተለወጠም የተለወጠ ውጫ ማንነቱ ብቻ ነው አያችሁ ወደኛ እኛ ስንመጣ አንዳንዶቻችን ልክ እንደዚህ ነን በቤተ ክርስቲያኖቻችን ውስጥ የሚጠበቁብን የተወሰኑ ማኅበራዊ መስፈርቶች በማሟላት ከውጭ ስንታይ ሙሉ ብንመስልም ከውስጥ ግን ገና አልተለወጥንም ኢየሱስም ለኒቆዲሞስ ሲነግረው የነበረው ይህንን ጉዳይ ነው ኒቆዲሞስ ሆይ ከውስጥ ልትለወጥ ይገባሃል መንፈስ ቅዱስ ይህንን ማድረግ ይችላል ከላይ ከሰማይ በሆነ ልደት ዳግም መወለድ ይኖርብሃል ነበር ያለው ይህ እንግዲህ የመለኮታዊ እግዚአብሔር ተግባር ነው መንፈስ ቅዱስ ኃጢአታችንን ያስረዳናል ከዚያ በኋላ በሁለተኛ ደረጃ ከዚያም ሁለተኛ መንፈስ ቅዱስ እንደገና ይወልደናል ዳግም ልደት የምንለውም ይሄንን ነው ከዚያም መንፈስ ቅዱስ በዕለት ተዕለት ሕይወታችን ሊረዳን በልባችን ውስጥ ይኖራል በድሮ ዘመን ሰዎች ሼልደን የተባለ ጸሐፊ በእርምጃዎች ውስጥ ኢንሂ ስቴፕስ በሚል ርዕስ የጻፈ መጽሐፍን ያነቡ ነበር ታዲያ መጽሐፉ ሰዎች ማድረግ ያለባቸው ኢየሱስን ለመከተልና እሱ ያደረጋቸውን ነገሮች ለማድረግ መሞከር እንደሆነና ይህም ወደ መንግሥተ ሰማያት ያደርሳል ስለሚል ያንን ያስቡ ነበር ዛሬ እናንተ እንደ እነርሱ ማድረግ ችሉም ከተራራው ስብከት ጋር ተስማምተን መኖር አንችልም የተራራው ስብከት ቃል በቃል ለመኖር ብንሞክር እንኳን ይህንን ለማድረግ የሚያስችለን መንፈሳዊ ጥንካሬ የለንም ከበርካታ ዓመታት በፊት በኦክሎሆማ ይኖሩ የነበሩና ወደ ኒውዮርክ ተጉዘው ፌር ሌዲ የሚል ቲያትር ቃለተውኔት ያነበቡ ሁለት ጥንዶችን ታሪክ ልንገራችሁ ታዲያ እነዚህ ጥንዶች ማይፌር ሌዲ የሚል ቲያትር ለማየት ወደ ኒውዮርክ እንደሚጓዙ ለሁሉም ሰው በመንገራቸው ሰው ሁሉ ጥንዶቹን ቲያትሩን ሊያዩ ወደ ኒውዮርክ እንደሄዱ ያስቡ ነበር ጥንዶቹ የቲያትሩ ቲኬቶች አራትና አምስት ወራት ቀደም ብለው እንደሚሸጡ ባለማወቃቸው እዛ ሲደርሱ ምንም ትኬት መግዛት አልቻሉ ስለዚህ ወደ ቤት ስንመለስ ሁሉም ወዳጆቻችን ቲያትሩን አይተን እንደተመለስን ስለሚያስቡ ህፍረት ልንከናነ በመሆኑ ምን ማድረግ አለብን ብለው አሰቡ ከዚያ አንድ መልካም የሚመስል ሐሳብ መጣላቸው በዚህ መሰረት ስለዚህ ቲያትር ታሪክ በዝርዝር የሚተርክና ማንም ሰው በገንዘብ ሊያገኘው የሚችል አንድ መጽሐፍ ገዙ ከዚያም ሰዎች ቲያትሩን አይተው እስኪጨርሱ በመጠበቅ እነርሱ ተጠቀሙባቸው በከፊል እየቀደዱ የጣላቸውን የተወሰኑ ቲኬቶች አይተው ለቃቅመው ያዙ በመቀጠልም አይ ኩድ ሃቭ ዳንስድ ኦል ናይት ወይም ኦን ዘ ሊቭስ ወይም ሌሎች በማይ ፌር ሌዲ ቲያትር ውስጥ የተቀነቀኑ መዝምሮችን መዘመር ጀመሩ ወደ መጡበት ተመልሶ ቤታቸው ሲደርሱ ዚያኑ መዝሙሮችን ያንጎራጉሩ ስለነበር ደግሞ ማይ ፌር ሌዲ የሚለውን ቲያትር ታሪክ የሚተርከው መጽሐፍና የመግቢያ ትኬቶችን ስለያዙና ሰዎች ሁሉ ጥንዶቹ ወደ ኒውዮርክ ሄደው ያንን ቲያትር አይተው እንደተመልሱ ያስቡ ነበር እናንተም ልክ እንደዚሁ ጥንዶች ናችሁ ሃይማኖታዊ ቋንቋዎችን ታውቃላችሁ መዝሙሮችን መዘመር ትችላላችሁ ጸሎት መጸለይ የሚያክላችሁ የለም የቀራችሁ አንድ ነገር በመስቀሉ ስር ወርቃችሁ እንደገና አለመወለዳችሁ ነው ጌታ ኢየሱስ ለዚህ ትልቅ ሃይማኖት መሪ ለማስተላለፍ እየሞከረ የነበረው ይህንኑ መልእክት ለማስተላለፍ ነው አሁን በዝቅኤል 36 መሠረት እንደገና መወለድ ማለት አዲስም ልብ አለው አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዮኑ ልብ ከስጋችሁ አውጣለሁ የስጋንም ልብ እሰጣችኋለሁ ይላል በሮሜ መልእክት ላይ ጳውሎስ ሲናገር ደግሞ ከሞት ወደ ሕያውነት መምጣቱን ያወሳል በሁለተኛ ቆሮንቶስ ላይ ደግሞ አዲስ ፍጥረት ስለ መሆን ይናገራል አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል ይላል ጴጥሮስ በመለኮታዊ ተፈጥሮ ላይ ባለ ድርሻ ወይም ተሳታፊ እንደመሆን አድርጎ ይገልጸዋል ዮሐንስ ደግሞም ከሞት ወደ ሕይወት መሻገር ብሎ ይጠረዋል አዲሱ ልደት በመላው የህይወት ፍልስፍናችንና ባህርያችን ላይ ለውጥ ያመጣል አሁን ይህ የሚሆነው እንዴት ነው ደግሞ ስም እንዴት ይሆናል መልካም እንግዲህ አንድ ምስጢር አለ ጌታ ኢየሱስ ሲናገር ነፋስ ወደ መጣበት ወደዛው ይነፍሳል እናም ከየት መጣና ወዴትም እንደሚሄድ ግን አታውቁም ብሏል የምታዩት ውጤት ነው ለምሳሌ ባለፈው ከሁለት ቀናት በፊት የአውሉ አውለ ነፋስ ምስቅልቅላችንን ሲያወጣው ውጤቱን እንጂ ነፋሱን አላየ በርካታ ቁሶች በአየር ላይ ሲንሳፈፉ ጣራዎችም ተገንጥለው ሲወሰዱ አባራው ሲበን የወንዝ ዳር ዛፎች ሲያጎነብሱ ተመልክቻለሁ እኔ ያየሁት የነፋሱን ውጤት ብቻ እንጂ ነፋሱን አይደለም የእናንተም ልክ እንደዚሁ ነው ጌታ ኢየሱስ ነፋስ ወደ መጣበት ወደዛው ይነፍሳል ብሏል ይህ አንዳች ሚስጥር አለው እና የተፈጥሮዊ መንፈሳዊ ልደት ንጽጽርም እዚህ ላይ ይሰራል ብዬ አስባለሁ አያችሁ ተፈጥሯዊ ልደት ከተጸነስንበት ቅጽበት ይጀምርና በዘጠኝ እርግዝና ወራት ቀጥሎ በመወለድ ይቋጫል ዛሬ ማታ ከእነዚህ ደረጃዎች በአንዱ ላይ ልትሆኑ ትችላላችሁ ይህ ምናልባትም ለእናንተ የመጸነሳችሁ ቅጽበት ሊሆን ይችላል ደግሞም የእርግዝና ወራት ቆይታ አሊያም ደግሞ በእርግጥ የምትወለዱበት ዕለት ሊሆንም ይችላል ይህንን ጥያቄ ሊመልስ የሚችለው መንፈስ ቅዱስ ብቻ ነው ሚስጥሩ እንግዲህ ይሄው ነው እኔም ለእናንተ መግለጽ ማልችለው ሚስጥር አለ ይህንን ሚስጥር ጌታ ኢየሱስም ለኒቆዲሞስ ሊያብራራለት አልሞከረም አያችሁ በእምነት ወደ ጌታ ኢየሱስ መምጣት ያለብንም ለዚሁ ነው ይህንም ፈጽሞ ልንረዳው አንችልም ትንሹና ውስኑ አእምሯችን ወሰንና ወደ ሬ የሌለውኔን ታላቅ ነገር ሊረዳው አይችልም ትንሹና ውስኑ አእምሯችን ሁሉን ቻይን እግዚአብሔርን አውቆ ሊጨርስና ሊረዳው አይችልም የሕፃን በሚመስል ቀላል እምነት መተን ያንን እምነታችንን በክርስቶስ ኢየሱስ ላይ በማኖራችን ልክ ይህንን ስናደርግ ዳግመኛ ተወልደናል ነገሩ የሆነው በዚህ መንገድ ነው በመጀመሪያ የእግዚአብሔርን ቃል መቀበል ይኖርብናል እናም ይህ መጸነስ እንደሆነ አምናለሁ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል በሮሜ ምዕራፍ ላይ ደግሞም እንግዲያስ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ይላል ዛሬ ማታ እያዳመጣችሁ ሲሆን እያዳመጣችሁ የምትገኙትም የእግዚአብሔርን ቃል ነው ይህ ደግሞ የመጀመሪያው ደረጃ ነው በአንደኛ ቆሮንቶስ ላይ ደግሞ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል ወይም ይህ አዋጅ የተነገረው የሚያምኑትን ሊያድን ነው ሰዎች ተነስተው ከመጽሐፍ ቅዱስ ውስጥ ቃላትን ማንበብ መቻላቸው ብቻ ቃሉ ወደ ልባቸው ዘልቆ በመግባት ሕይወታቸውን ለመለወጥ የሚያችል ኃይል አለው ብሎ ማመን ሞኝነት ወይም የዋህነት ሊመስል ይችላል ነገር ግን የእግዚአብሔር ቅዱስ ቃል ስለሆነ እውነቱ ይሄ ነው ይህ ተራ መጽሐፍ አይደለም ይህ ያው ቃል የሰነቀ ያው መጽሐፍ ነው እና ከዚህ ቀደም ብዬ እንደገለጽኩት የመንፈስ ቅዱስ ሥራም አለበት እሱ የጸና እምነታችን ነው እና በመጣም ጊዜ ስለ ኀጢአትና ስለ ጽድቅ ስለ ፍርድም ዓለምን ይወክሳል ከዚያም እኛ ውስጥ ያድራል ይለውጠናል ፈቃዳችንን ፍቅራችንን ስለ እሱ ጥርጣሬ ካለህ ያንን ስልክ አንሳ ወይም በቴሌቪዥን እየተመለከትክ ከሆነ ቁጥሩን ደውል እና ዳግም መወደድን ለማረጋገጥ የሚረዳ አማካሪ ይኖራል መጽሐፍ ቅዱስ ውስጥ ያለውን የንዕማንን ታሪክ ታስታውሳለህ ንዕማን የሁሉም ሶርያ ጦር ሠራዊት ዋና አዛዥ ነበር በዚህ ጊዜ ሶርያ ብዙ ዜናዎች አሉ የእሷ ዋና አዛዥ ነበር ሁሉ ነገር ነበረው ንጉሡም ያከብረው ነበር እሱ ግን ለምጻም ነበር እናም በአጭር ጊዜ ውስጥ ከወታደራዊ ኃይል እንደሚወርድና ተራ ሰው ብቻ እንደሚሆን ያውቅ ነበር ትንሽ ደወል ይዞ ከኔራቁ ከእኔ ራቁ ከእኔ ራቁ እኔ ለምጻም ነኝ እኔ ለምጻም ነኝ እኔ ለምጻም ነኝ ብሎ የሚዞር ሰው እንደሚሆን ከእስራኤል አንዲት ትንሽ ባሪያ በእስራኤል ውስጥ ሊፈውሰው ስለሚችል አንድ አስደናቂ ሰው ስትናገር ሰማ ወደ ንጉሱም ሄደ ንጉሱም ከእስራኤል የሚፈውስ ማንም ቢኖር እባክሂድ ሂድ አለው እርሱም ሄደ በመጨረሻም ወደዚህ ሰው ከብዙ ቀጠመኞቹ በኋላ መጣ ነቢዩ ወደ ዮርዳኖስ ሂድና ሰባት ጊዜ ወደ ውሃ ውስጥ ገብተ ውጣ በሰባተኛውም ጊዜ ትፈወሳለህ አለው ይህንን መልእክት እንዲያደርስለት ለአንድ አገልጋይ ነገረው እንጂ ነቢዩ ጄኔራሉን ለማየት እንኳን አልወጣም። ጄኔራሉ ወታደራዊ የደንብ ልብሱን እንደለበሰ ሁሉም ሰዎች አብረውት ነበሩ ሆኖም ነቢዩ ቤት ውስጥ ጓዳ መቆየትን መረጠ ጄኔራሉ በመከፋት ፊቱን አዞረ ነገር ግን ከበታች ሹማምቾቹ ከረዳቶቹ አንዱ ወደ እርሱ ጠጋ ብሎ ጌታዬ ከዚ የከፋ ከባድ ነገር እንድታደርግ ቢነገር እንኳን ታደርገው ነበር እርሱ ያለው እኮ ወደ ዮርዳኖስ ወንዝ ሂድ ብቻ ነው አለው ልክ ነው ነገር ግን የዮርዳኖስ ወንዝ ቆሻሻ ሲሆን የእኛ ወንዞች ግን ንጹሖች ናቸው ስለዚህ የዮርዳኖስ ወንዝ ምንም ሊያደርግልኝ አይችልም አለው ከዚያም ነገር ግን ለምን አትሞክረውም ጌታዬ ለምጻምነህ ስለዚህ አንዳች ነገር ማድረግ አለብህ አለው ስለዚህ ጄኔራሉ ወደ ዮርዳኖስ ወንዝ በማብራት አራት ወይም አምስት ጊዜ ወንዝ ውስጥ ብቅ ጥልቅ ካለ በኋላ ተመልከት ለምጽ እኮ እስካሁንም እዚያው ባለበት ነው ምንም አልተሻለኝም አለ ከዚያም ሎሌው ነገር ግን ጌታ ሆይ እርሱ ያለው ሰባት ጊዜ ነው ስላለው ንምአን ለሰባተኛ ጊዜ ብቅ ጥልቅ ብሎ ሲወጣ ቆዳው ሙሉ በሙሉ ንጹሕና ነፃ ሆነ እንዲህ ሊድን የቻለው ልክ ነቢዩ እንደነገረው በማድረጉ ነው ከሁሉ የሚልቀው ታላቅ ነቢ ጌታ ኢየሱስ ክርስቶስ ሲሆን እርሱም ዳግም መወለድ አለባችሁ ብሏልና ለመሆኑ ዳግም ልትወለዱ የምትችሉት እንዴት ነው አዎ ስለ ኀጢአት ንሳ በመግባት ነው ይህ ማለት የአኗኗር መንገዳችንን ለመቀየር ፈቃደኛ በመሆናችሁ እግዚአብሔርን ኀጢአተኛ በመሆኔ በጣም አዝናለሁ ብለን ልክ እንደ ሕፃን ቀለል ያለ ንሳ መግባት ነው ሰዎች በይፋ ወደ ክርስቶስ እንዲመጡ የምጠይቀው ለምንድን ነው አሁን እንድታደርጉት የምጠይቃችሁን ነገር ከዚህ ቀደም በሺዎች የሚቆጠሩ ሰዎች ያደርጉት አይተናል በይፋ ወደ ጌታ እንድትመጡ ምጠይቃችሁ ጌታ ኢየሱስ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሏል ለእናንተ ብሎ በአደባባይ በመስቀል ላይ ተሰቅሏል አሁን በዚህ ውብ ስታዲዮም ውስጥ የምትገኙ እዚህ በተሰበሰበው ህዝብ ፊት ወደዚህ በመምጣት እርሱን ወደ ልባችሁ በማስገባት በእርግጥ ልትቀበሉት ትችላላችሁ ይህን አሁኑኑ ታደርጉ ዘንድ ጠይቃችኋለሁ ይህ ደግሞ ውስጣዊ ውሳኔ ማድረጋችሁን ማሳያ ምልክት ነው ሁላችሁም ከመጣችሁ በኋላ እኔ የምላችሁን ቃሎች ደግማችሁ በማለት ከፀሌኩላችሁ ሁላችሁ በኋላ ጥቂት የሚነበቡ ጽሑፎችን እሰጣችኋለሁ እግዚአብሔር ይባርካችሁ